ጭቅላት ላይ ሰዓት ሆድ ላይ ሰዓት ሰውነት ላይ ሰዓት ሰዓት አርጋለሁ እ ምን አረካት እሷ አረ አንተ እንደ ልጅቷ ታቃጥላለህ ከልጅቷ ጋር ዘመናችሁ እንዴ ወይ አቃጠልከኝ በእናት ዙር በልልኝ አረ አላይከና እንዳይኖራት ጤና እንዳይኖራት አረ በትምርቷ እንዳይሳካላት እንዳይሳካት አረ በመንገዷ በቃ እንዳትሄድ በመንገዷ እንዳትሄድ ወይ እናትና አባቷን አስረያለሁ በቃ አስራታል አው አባቴ ማን እናቷ ስም መናሽ ማን ያባቷ ስም ቦኮና መጥቷል እዚህ ነው ይዛመጣች የዛሬ ማነው ስም አባቴ አባቶነ ግርማ የሚባል ሰው ታቃለ? ለማ ኡለሰው ነው ናቸው ኮግርማ ጉክሳቲ ተኮግርማ ጠጋይ አንዱ ግርማ ጉክሳ አንዱ ግርማ ጸጋይ ኦኬ ምንድናቸው እነዚህ ሰዎች? ኦማን አንታን ምንም አይሆኑልኝ እዛ የት ነው መታቃቸው ከሷ ጋራ? ሸወጅ ነኝ ቸት ቤት አቺ ጦላ ምጮንት የጋንታዲያ ኢሳኔ እቸት ቤት ኢሳሞ ለፈክየ ቆታኒ ማሳራ ቢተኒቶ የኔ መሬት ነው የሚያርሱት የኛ መሬት ለማኑ አባ እቺን ሴት እቺን ልጅ ይፈልጋል ያግርማ የሚያርስ ነው እሳንከ ለማ መስተፋቅር ላይ ዋላ ያርጓል አስተፋቅር ረት ሆጅ ሲሴ እንት ነው አበካ ነብዩና አበካ ንሴት ከነደ አንተ ነህ እግዚአብሔር ሰው የምታቀው አንተ ነብይ ነህ ታውቃለህ ያ ይሄው እዚያ ጠገብ እኮ ነው ያለው አረዘ አረረ ገይታን ነው በማካከች ነገ እሺውን አሶጣዋለሁ ብላው ምንም ባሳራይ አሜን ጀን አሜን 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 ኦ የግርማ ድምር ሉክ የናዝሬቱ ጌታ በኢየሱስ ክርስቶስም አዛለሁ አንተን እሺ ደጋሚ ደጋሚ በህይወት እንዲኖር አትፍቀድለት ነው እግዚአብሔር ቃል ሚለው አይደለም እ ይሄ አው ፍሪ ጂሰስ ክራይስት ኦፍ ናዝሬት ሄይ ማኩብረ ባዲያማስ ገደልኩት በኢየሱስ ክርስቶስም የድግምቱን ኃይል ገድያለሁ አባ አቤት ጋን ገጀናቀው አመሰግናል መስጋን ገጀናቀው ሃሌሉያ እያትስቲ ማ እህቴ ማነው ይሄ ሰው አባቴ ነው እግዚአብሔር ሱ በጣም ታሟል ዛሬ ለሱ ቢይሪ መጣ አንቺ ነሽ እንጂ ከሱ በላይ ታመምሽው እኮ ታማላለ አንቺ ራስሽ ታመሻል ግርማ የናንተ አራሽ አለ አይደል እናንተ ንስምሽ ቤት ይባላል ግርማ ምን ብሎሽ ያቃል የሁለቱን ንገሪ አይደለም ግን ምንም ብሎኛ ቅመሬ ስለምገዛ ከነሱ ጥላት እንደመጣ አቃሉ ፋዘርን እና በመሰጡን ብር ሁሉ አይከናወንም ቤት ውስጥ እነሱ ብር ስገባ ሰላም ነው መጣፋ ቤት ውስጥ ማለት ነው ኦኬ የኛ መሬት እንዳለው ግፋብል ወዳ ያቀርጥ ምናምን ይላል አሁን ግን አንድ ቀርጥ እንኳን በእጃችን የለንም እኛ ከነሱ ተበድረን ነው የምንኖረው አሁን ከነግርማ አዎ እነሱ የኛን እንዳለ በቃ ወስደዋል አዎ ፋዘርን ያታልሉታል መጠጥ ምናምን ያጠጡትና እሱ በቃ መሬቱን በትንሽ ብር ያታሉትና ውርስ ይሰጣቸዋል ከዛ እነሱ ይያረሱ ይጠቀማሉ እነሱ ይያረሱ በቃ ከኛ በታች ነበሩ አሁን ከኛ በላይ በቃ ከተማ ታዋቂ እነሱ ናቸው ግን አብቱ ይቀይራሉ ዛሬ ነው አሁን አመን አራባያ ካባቲያ ቦሆ ስማይ እግዚአብሔር ስለ ርስት ነው የተናገረው ይሁን አጋንንት ሰዎችን ይጠቀምና ያንተን ቦታ ወርሶ አንተ የሱን ኑሮ የደከመውን ኑሮ የደህነት ኑሮ አለ እሱ ባንተ ከፍታ ይኖራል ዛሬ ሪቨርስ አርጋለሁ ቀይሬ ሰማጩ ወደ 20 ቀርጥ የሚሆን አለ አንድ ብቻ ነው የሚጠቀሙት 19 ተወርሷል የናቡቴ ርስት እንደተወረሰ እግዚአብሔር ከሰማይ አይቶ እንደፈረደ ዛሬ ለዚህ ቤት ፈረደ አባ ተነስ ስማኝ አቤት አንተም በሽተኛ አርገው መግደል ይፈልጋል አርባደን እና ጄዝ ወርወርክ ነው ትሬላማ ያለ በመቆንቆና ስልክሰ አዎ በጣም ነው የሚያንቀኝ ነው አንገቴን ያንቀኛል እ በሙሉ የለም ሰውነቱ አለመጠጣት አይችልም እሱ እጉ ይወዳል ገበሪናን ምናኛ ድርጓት ብቻ አረቄ ብቻ ነው በቃ አረቄ በቃ ሌላ ጣና ምናምን ይጠጣን ግን ያለ አረቄ በቃ ደም ስሩ አይሰራም እኛ ስትሬል ወከለ ቼ አንሳው ፋይ አንሳው ፋይ እሳት በኢየሱስ ስም አባ አቤ ከዛሬ ጀምሮ አርባጀል አረቄ የሚባል ጋር አጠገቡ አደርስም እንገሱ አሜን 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 አሜን
ክርስቶስ ክብር ይስጥ። አባቴ ተፈታላ አንተ እግዚአብሔር አምላክ ፈቷል። አካዮስኒ ከራ ሁለት ሺህ 14 ውስጥ ሁሉም ቀርጦች እጆችሽ ላይ መለሳሉ። አሜን። እግዚአብሔር ሰው ብፈልጉ ነገር በቃ እግዚአብሔር እንድትቀባኝና በተሰበሰብኩ ምንም ተቀበተሽ። አንድ ሰው ጮሆ ክርስቴ ይመለሳል በሉኝ። ተመርከቱ። አው ፍሪ ቫሚ ማነሱብ በጌታ በኢየሱስ ስም አለ። ምን ሆነ ነው? ማንተም ቢ ዋናንተም ቢ ምን እንደሆንኩኝ አላውቅ። አሃ ምንም አታቀም ማንበክቱ አችቲ በቃ አከን ዳግና ነጉባ እዛ ጋ ሰውነቴን ያቃጠለኝ ነበር። እሺ ተንተርሰ ከዛ ወደኩኝ። ማን ይጣለ እኝስ ኩፍስ እንቢኩ በቃ አላውቅ። ማን ፈን ተካቱሬ ነጉቡ ጀመረ ነጉቡ ጀመረ ከሻይን ያቃጠለኝ ያቃጠለኝ ነንከይራ በደውን ጀደ ታይታይ ነው ጎዳ ነንከይራ በደን ጀደ ታይታይ ነው ጎዳ ከዛ እቆማለሁ በየስ ቆም እንድቀመጥ ነው የሚያረጋ። ከዛ አርከ ከራናት እንደነደር በከራው እንዳዩ ነው ኩኩበ ከዛ ወገቤን ያቃጠለኝ የነደ ከየት ሀገር መጣ? እቻድ ዱከም አንተ ላይ ላይ ድግምታል ስረት ድግምት ከባድ ድግምት ከባድ ገንዘብ ከፍለው ስራ እንዳትሰራ ገንዘብ እንዳይባረክል አስረዋል። ብሪባዬ ከፈለኒ ስረቶጅ ሲሰን አቆጂ ነው ስራ አሎጀ ካኑ ምሰራ አፍሪካ ኢየሱስ ክርስቶስ ፈተዋል። ወፍተሲህከ አፍ ውስጥ ምድር የሚሰማ አፋንከ ከቸት ማልት ስትጣጋማ ነጠጣ በቃቱ ፊና ጎደ ይመረኛልና ተፋትፋ ይለኝ መርዙ ሲወጣ ነው ተቀበል። ኢየሱስ ክርስቶስ ጌታ ነው። ወንድሜ ተፈታል ነጻነ ይከምተ ጅር ተብሊ ሰባቴር አሜን አሜን። እልል በል እልል በል እልል በል እልል በል ዘበሮድ ብልት በላሃቸው ዘበሮድ ብልት አንተ እኛውስ ምን አርከው አንተ ዛሬ ወይ ተዋረድን ተዋረድን ዛሬ ወይ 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 ጆቻችሁን አንሱ አንሱ ጆቻችሁን ጠላቶቻችሁ እንደዚህ ያለቅሳሉ። ኢየሱስ ክርስቶስ የሚያለቅሳሉ። አሁን ልቀቅና ፊ እልልታ ነጻው ክብር አንተ ብቻ አንተ ብቻ የለሃቻ ንገስ ንገስ ኢየሱስ መቻ የለሃቻ ክብር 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 አንተ ብቻ አንተ ብቻ የለህ። ማን ስምሽ? ትርንጎ ትርንጎ ከየት ሀገር መጣሽ? እዚሁ ነኝ ካሰላ ነኝ መጣው። ኦኬ ካሰላ አንቺ ከየት መጣሽ? ካሰላ። ኦ ትተዋወቃላችሁ? አላቀ አትተዋወቁ? እስቲ ያት ትርንጎ አንቺ ድግምት የቡዳ መንፈስ የመስተፋቀር መንፈስ ላይሽ ላይ ነበር። ጌታ ይባረክ ልጅሽ ይታል አምጪ። አይ ህፃንም አለ ይባረክ አምጪ እሱን ቹቼ ነካ። ታንክ ዩ ጂሰስ ኢየሱስ እና መስኪን ተፈታችኋል። ደስ ይላችሁ እጂ ሃሌሉያ ተፈታችኋል። ጌታን አመስግኑ። ይዝካ አ ልቀቁ አጀት ቀቁኝ። ዋይ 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 ዋይ
በናዝሬቱ ጌታ በኢየሱስም የጥፋት ኃይሎች እህቶቻችን ልቀቁና ፍሪ ሰይ ገፍ ቢበልለት እሺ ከዚህ በላይ ከዚህ በላይ ታ እከ እስጆቻችሁን አዙ ይኖራል በዚህ ምድር ላይ አይ የኔስ ነፍሴ ያርፈው ያርፈው እስቲ ደግም ይደግም ፈጭራና በኋ ብቻ መች ይኖራል በዚህ ምድር ላይ አይ ጨብጨባ ላንተ ይሆን ጨብጨባ ላንተ ይሆን እልልታ ያለው ላንተ ይሆን ስለዚህ ይገባልና ይገባል Thank you. ማን ስምሽ? ያሽ ኬት መጣሽ? እዚሁ ደብረዘይት። እዚሁ ደብረዘይት። አንቺ ሴቴ ኬት መጣሽ? መቄ መጣሽ አንቺ? መቄ ከመቄ። አንቺ ኬት መጣሽ? ከበቆጂ። ኑ ሶስታቸው። አሁን እዚህ ጋር ቆም። ቆም እሱ ጋር። አንቺ ኬት ከመቄ? መቄ። አንቺስ? ከበቆጂ። አንቺስ? ደብረዘይት። ታያዙ ሶስታችሁ እስቲ አንቺ ምንድነው ሃይማኖትሽ? ኦርቶዶክስ። ዛሬ እንደምጣሽ ታዲያ እዚህ? 3 ቀን ምናምን ሆኖሻል? እየመጣው ነበር። እየመጣሽ የሰፈር ነው? ያብያከብ ጌታ መቀበል ትፈልጋለሽ? ያ ኢየሱስ ክርስቶስን ዛሬ ትቀበያለሽ። ኢየሱስ ነጻ አውጥቶሻል። አሜን። ነጻ ስለሆናችሁ ትቀበላላችሁ። አሜን። መቀባት አትፈልጉ? አፈልጋለሁ። አንቺ ትፈልጋለሽ? ሮሜ ቀርጋ ጓራ ወቀዩ ተለጠይ መናኑ በእንተው ትወለድም። አንቺስ? 4 አመቴ ነው በጌታ ቤት። አሁንና አሜን። መንበርከካል ስለሚ ጌታ እግዚአብሔር ሰው አሁን ጸልይልሻለሁ መንበርከክ ትጀምራለሽ። አሜን። ጸሎቴ አይበረከክሽ። አዎ ጭራሽ ሁኑ ጸልዬ እንኳን አልበላም። የእግዚአብሔርን ቅባት ላይሽ ላይ ላፍሰው። አሜን። ደስ እናንተ መቀባት ትፈልጋላችሁ? ሄይ ባንጀራና በውሃ ብቻ መች ይኖራል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።